35ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ ይመጥቻለሁ። እንደምን ሰንብታችኋል የዩቲዩብ ቻናል ቤተሰቦች? በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል የሚለውን ጨምሮ ሌሎች ተያያዥ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። ለቻናሌ አዲስ ከሆናችሁ ግን ቻናሌን ሰብስክራይብ አድርጉልኝ። ሰብስክራይብ ስታደርጉ ከጎን ያለችውን ኦል የምትለዋን የደወል ምልክት መጫን አትርሱ። የምሰራቸው አዳዲስ ቪዲዮዎች ቶሎ ቶሎ ይደርሷቸዋል። መረጃውን ላይክ አድርጉ። የተሰማችሁ ሀሳብ ጥያቄዎች ካሏችሁ ደግሞ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር ለጥያቄዎቻችሁ ምላሽ ሰጣለሁ። እንዲሁም ለእናቶች ተደራሽ እንዲሆን እንድታጋሩት በአክብሮት ጠይቃለሁ። አሁን በቀጥታ ወደ መረጃ ያልፋለሁ። አብራችሁ ይቆዩ። በ35ኛ ሳምንት የእርግዝና ጊዜ የአንዲት ነፍሰ ጡር እናት የስምንት ወር የእርግዝና ጊዜ ይጠናቀቃል። ስለዚህ ቀሪ አንድ ወራት ብቻ ናቸው የሚቀሩሽ። እንኳን ደስ አለሽ! ልጅሽ ለመታቀፍ በጣም ጥቂት የሚባል ጊዜ ብቻ ነው የሚቀረው። ስለዚህ ከዚህ በኋላም የተለያዩ መረጃዎችን የተለዋወጥን ቀጣዩን ጊዜ አብረን የምንቀጥል ነው የሚሆነው። አሁንም ጽንሱ የተለያዩ እድገቶችን ያደርጋል። በተለይ የውጭውን ዓለም ለመቀላቀል አሁን ላይ በተለያዩ ስራዎች የተጠመደበት ሳምንት ይሆናል። በዚህም ወደ ውጭ ለመውጣት አሁን ላይ አቀማመጡን ወደታች በማድረግ በጭንቅላቱ ተገልብጦ የሚቀመጥበት ጊዜ ነው የሚሆነው። ይህም ለመውጣት ዝግጅት እያደረገ እንደሆነ ይጠቁማል። እድገቱን በተመለከተ ደግሞ አሁንም እጆቹና እግሮቹ በመጠን እያደጉ እየተለቁ ይሄዳሉ፣ ይጨምራሉ ማለት ነው። እንደዚሁም ቆዳው ደግሞ ወደ ሮዝ ከለር እየተቀየረ በጣም ለስላሳ የሚሆንበትም ጊዜ ነው። ነገር ግን ለመታቀፍ ዝግጁ ሆኗል ማለት ነው። እንደዚሁም አሁን ላይ ሳምባውም እድገቱን ይቀጥላል። ሰርፋክታንት የተሰኘውን ንጥረ ነገር ማምረት የሚቀጥልበት ጊዜም ነው የሚሆነው። ይህ ንጥረ ነገር በአጠቃላይ ሳምባው የሚገባውን ስራ በትክክለኛው መንገድ እንዲያካሂድ የሚረዳው ንጥረ ነገር ነው። በተለይ ደግሞ ልጁ እንደወጣ እንዲተነፍስ እንዲችል እገዛ የሚያደርግለት ንጥረ ነገር ነው። አሁን ላይ ሁለቱ ኩላሊቶች ደግሞ ሙሉ ለሙሉ እድገታቸውን ያጠናቅቃል ይጠብቃሉ። እነዚህ እድገቶች ይኖራሉ። እንደዚሁም ከዚህ ቀደም ተዚላችሁ ከነበረ ቼዝ ቫርኒሽ በተባለ ነጭ ፈሳሽ ቆዳው ተሸፍኗል ብያችሁ ነበረ። ይህ ፈሳሽ ደግሞ ሰውነቱ አምኖቲክ ፍሉድ ወይንም ደግሞ የሽርት ውሃ የሚያደርስበትን ጉዳት ለመቀነስ፣ የተለያዩ ባክቴሪያዎች ጉዳት እንዳያደርሱበት ለመከላከል፣ እንዲሁም ቆዳው ለስላሳ ሆኖ እንዲቆይ ይረዳዋል ብያችሁ ነበረ። ይህ ፈሳሽ ደግሞ አሁን ላይ በጣም እየሳሳና በጣም በጥቂቱ የሚታይ ያህል ብቻ እየቀረ ይሄዳል። ምናልባትም ሲወለድ እንመለከተዋለን ይህንን ፈሳሽ። ይህ ለውጥ ይኖራል። በአጠቃላይ የጽንሱን የእድገት ሁኔታ በተመለከተ ደግሞ 18 ኢንች ርዝማኔ ይኖረዋል። ክብደቱ 2.4 ኪሎ ግራም ድረስ ይሆናል። ይህ ደግሞ በአጠቃላይ የሜሎን መጠን እንዲኖረው ያስችለዋል። እናትየው አሁንም የተለያዩ ምልክቶችን ማሳየቷን ትቀጥላለች። የመጀመሪያው ምልክት የሚሆነው ሽንት ቶሎ ቶሎ መምጣት ነው። ይህ ቶሎ ቶሎ ሽንት መምጣት የሚገጥማት አሁን ላይ ፊኛዋን ልጁ ወደታች ሊጫነው ስለሚችል ይገጥማታል ማለት ነው። እንደዚሁም በምትስቅ ሰዓት፣ በምታስነጥስ ሰዓት የሽንት ማምለጥ በጥቂቱ ሊገጥማት ይችላል። ሁሉም እናቶች ላይ ባይሆንም የተወሰኑ እናቶች ለዚህ ነገር ተጋላጭ ሊሆኑ ይችላሉ። ስለዚህ ፓንት ላይነር ማድረጉ የሚመከር ይሆናል። ሌላው የድካም ስሜት ይኖራል። የእንቅልፍ ማጣት ችግር፣ ለመተኛት መቸገር የሚቀጥል ምልክት ነው። ይህንን የእንቅልፍ ማጣት ችግር ለመከላከል በተለይ በእርግዝና ወቅት የሚመከሩ የትራስ አይነቶችን ብትጠቀም ተመራጭ እንደሆነ የጤና ባለሙያዎች የሚያስቀምጡት ነው። ስለዚህ እነዚህን ትራሶች በምትተኛ ሰዓት በእግሯ መሀል በማስገባት በጀርባዋ በማስገባት ምቾት እስከሚሰጣትና እንቅልፍ እስከሚወስዳት ድረስ እነዛን በማድረግ ልትተኛ ይገባል ማለት ነው። እንደዚሁም ሌላው ምልክት ቃር፣ የምግብ አለመፈጨት እና የሆድ ድርቀት ሊቀጥሉ ይችላሉ። እንደዚሁም የእግር ማበጥ፣ እግር አካባቢ ህመም መሰማት፣ እጅና እግር አካባቢ የመደንዘዝ ስሜት ይቀጥላል። ሌላው ምልክት ደግሞ የሚሆነው የምጥ ስሜት መሰማት ነው። በጣም ለረጅም ሰዓት የሚቆይ አይደለም፣ ለደቂቃዎች ለሰከንዶች የሚቆይ የምጥ ስሜት ሊኖር ይችላል።
ይህ ስሜት ግን በጣም የሚያይል የምትፈራው አይነት ምት በጣም የመጣ አይነት ስሜት የሚሰማት ከሆነ ምናልባትም ለሐኪሟ ማሳወቅ የሚኖርባት ጊዜ ነው የሚሆነው። እነዚህ ምልክቶች በአጠቃላይ ይኖራሉ። ሁሉም ምልክቶች ግን እናቶች ይገጥማቸዋል ማለት አይደለም። ከነዚህ ውስጥ የተወሰኑት ግን በዚህ ወቅት ላይ ያለች እናት ሊገጥማት ይችላል። አሁንም ለራሷ የምታደርገውን እንክብካቤ፣ ጥንቃቄ መቀጠል ይኖርባታል። ሁሌ እንደምላችሁ አመጋገቧን እስከ መጨረሻው የወሊድ ጊዜዋ ከወለደችም በኋላ የተመጣጠኑ ምግቦችን በመመገብ መቀጠል የሚኖርባት ጊዜ ነው። ካልሽየም ያላቸው፣ ፕሮቲን ያላቸው፣ በፋይበር የበለጸጉ፣ ኦሜጋ ስሪ ያላቸው የተለያዩ በእርግዝና ጊዜ የሚመከሩ የተመጣጠኑ ምግቦችን መመገቧን መቀጠል ይኖርባታል። እንዲሁም በቂ ፈሳሽ መውሰድ፣ በተለይ ውሃ መጠጣት መቀጠል የሚኖርባት ጊዜ ነው። በጥቂቱም ቢሆን የአካል ብቃት እንቅስቃሴ አሁንም ብታደርግ የሚመከር ነው። ብዙ ሰዓት ከመቀመጥ እንቅስቃሴ ማድረግ፣ የተወሰነ ሰዓት ቢሆን የእግር ጉዞ ብታደርግ ይመከራል። አሁን ላይ ሌላው ነገር ላስታውስ የምወደው በዚህ ሳምንት ቀጠሮ ካላት በቀጣይ ሳምንት የሚኖራት ከሆነ የቢግሩፕ ባክቴሪያ ማህፀን አካባቢ መኖሩንና አለመኖሩን ምርመራ በማድረግ ማጣራት ይኖርባታል። ይህ ባክቴሪያ አይነት እሷ ጋር የሚኖር ከሆነ ምናልባት ልጁ ሲወለድ ሊያጠቃው ስለሚችል የሚሰጥ መድኃኒት አለ በምጥ ጊዜ። ስለዚህ የዚህ ነገር መኖሩን ካረጋገጠች አንዲት እናት አንቲባዮቲክ ይሰጣል ምጥ በጀመራት ወቅት። ስለዚህ ይህንን ነገር ለማግኘት እና ልጇን ከዚህ ባክቴሪያ ለመከላከል አሁን ላይ ምርመራውን ማድረግ ስለሚኖርባት ሐኪሟ ባያዛት እንኳን በማስታወስ ይህንን ምርመራ ማድረግ የሚኖርባት ጊዜ ይሆናል። እንደዚሁም አሁን ላይ ከፈለገች ፎቶ መነሳት፣ ጥሩ የሚባል ጊዜ ከጓደኞቿ ጋር እርግዝናዋን በጥሩ ሁኔታ ለማጠናቀቅ ማሳለፍ ይኖርባታል። ከትዳር አጋሯ ጋር ደስ የሚል ጊዜ ብታሳልፍም የሚመከር ነው። ምክንያቱም እንዳልኳችሁ ከዚህ በኋላ ከ115 የሚሆኑ እናቶች ለጭንቀት፣ ለድብርት ተጋላጭ ሊሆኑ ስለሚችሉ እነዚህ ነገሮች ለማባረር ደግሞ እነዚህን አይነት ዝግጅቶች ማድረግ ስለሚረዳ ይህንን በማድረግ ጊዜዋን ልትጨርስ ይገባታል። ሌላው ደግሞ የምጥ ስሜት ምንድን ነው የሚለውን ከዚህ ቀደም ከወለዱ እናቶች በመጠየቅ እንደዚሁም በማንበብ የተለያዩ ቪዲዮዎችን በመመልከት የምጥ ስሜት ምን አይነት ነው የሚለውን በተለይ የመጀመሪያዋ ለሆነ እናት ይህንን ነገር ብታደርግ የሚመከር ነው። ከዚህ በኋላ በተለይ ወደፊት እየገፋ በሄደ ቁጥር ምጥ የሚመጣበት ጊዜ አይታወቅም እና የምጥ ስሜቶች ምን አይነት ናቸው የሚለውን በማንበብ ዝግጅት ማድረግ፣ ሌሎችን በመጠየቅ ዝግጅት ማድረግ እንደሚገባም ጭምር የሕክምና ባለሙያዎች የሚያስቀምጡት ምክር ነው። በአጠቃላይ በ35ኛ ሳምንት ያለውን መረጃ ከብዙ በጥቂቱ እኔም በዚህ መልኩ አጋርቻችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። ስለዚህ ደስ እያላችሁ እንድታጋሩት በአክብሮት ጠይቃለሁ። ላይክ አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ደግሞ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በ36ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።